IHMS. ሀይዋንሀይ ሶመን ሊ 15 ያም እዚህ ጋር ይሁን ሳይ ገድሮዛል ግድሪያም እንታባይትንታ ያው ሀይዋንሀይ ሬዲ ነው ባዛና ሶመን ሊ አይቄስ ሬዲ እንታና ጥለሳች ያማል ዘያሻች ለሀግዲማ ኪም አለፈው ይገጅ ባዛና አወን ባባይ ስነ አዋይ ስነ ጀሊጦ ዝናሩ ሁሉ ሺ ዲን አቅ ያች በመሰመ ተክዚብ መቃነማ ሐየሽ ያች መለጣ ሐልበራንተ ይላዛ ሀይዋንሀይ ምን ባይት እንተልዛል ሺ ወዚያች በመልመድ ለንዛራ ኩሽኩሽ ዛነ በአራንተ ሆጅ ሀጂ ሲዲጅ ዛሉ ጂናሽ ለም አዘጉሶም አያቻዋ አዋቻዋ ሀደ መክነቤ ክሊከት ዲጅ ዛሉ ጂዳቹ መትለመድማ ይ አያሙ ቀጣይነ ሳላ ኡገቤ መግደር ለንታ ዘይቢ ራስ መጋሱም ዛላ حمدي شكري مو يقبلا استغفر الله العظيم فدم باين تخو يا كريم فدم بلنا Amin.
አሚን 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 አሚን
حكو يدو يا خالقا في زوقا وخاخ انتوقا
اتليه دناكا حقيقة واستغفر الله العظيم فدم باين تخ يا كريم فدم بلنا يا رحيم سأليخ بسوم خل حليم استغفر الله العظيم زيان بلنا كل ساز وضد خقافي بحم الساع إرحناتي شار لنفسا نستغفر الله العظيم فدم باين تخ يا كريم فدم بلنا يا رحيم سأليخ بسوم خل حليم استغفر الله العظيم خجلنا كيشيان فردوسا دلقب خبتا ندوسا أطلي لما يا قدوسا نستغفر الله العظيم فدم باين تخ يا كريم فدم بلنا يا رحيم سأليخ بسوم خل حليم استغفر الله العليم بفراك وطقا يا قادر ربنا سميع البصير وشري وش لناك يسير استغفر الله العظيم فدم باين تخ يا كريم فدم بلنا يا رحيم سأليخ بسوم خل حليم استغفر الله العليم يا من يحيي ويميت فراك وزمان حالته لحد لنك آفاته نستغفر الله العظيم فدم باين تخ يا كريم فدم بلنا يا رحيم سأليخ بسوم خل حليم استغفر الله العظيم وسطو ترزخ يا ساترا هذا التقوى بتفسيرا Outside.
ሐሰነቱና እናች ሆጂ ሞይ አልহামዱሊላህ ረብል ዓለሚን አላህ ሱብሃነሁ ወተዓላ እስላም ዲን መህመሰ ዘኸለከ የነ አሳስፈ ዲን ሞአ አደ ዚናም እኛች ሐረሪያች ቁጥሩ መህነዞበ እናች ሆጂ ሻዕባን 15 ዚገድርቲ አያሙ አላህ ኦፊ መታሸለ ኩሉ ዚናም አሐድ ቢልሳመቲማ እናች ግድር ግድር ገልማቹ ዚያራ ሞሸበ መገለሚር ኑር ሐርና አዘበ ህለ ግረገብነ ማተ አባድር ዲጅና አባድር ዲጅና አዘበ ህለ ሼክ ሐሽም ነሁራ ነባና እናች አጥበጥ ኦፊ መጦ ሸክ መጦ ቀስማ ግድረዞ ሞረን ለንታ እናች ባባይ ሲና ያሾ ዝናሩ አደዋ ታሪክ ዝም ክልት ኸይተል ነገዳ እናችም ዚዲ ጂን ለካ ሁሉፍ ሞሸለ እናች ምን አይነ ኹንት ቤን ተሊታ በዛል ሞቀለን ተዝዲኝ ሆጂ በርናሚጅ ተሳጁ ንኩኒኩት አዘይባች ባህመሳ ኩሽኩሽ ባይቲቤ ያቹዋ አዋይ ሲና ሆጂ ሞዩ እናች ለም ሁሉፋሽ ሉነዛል እናይ ደግሞ ይጅጅ ጂሌ ሁሉፍናሽ ባዛነሽው አዚያች ይቆት መንሰለኝ ልዛነቀዳ አዚያች ባህመሰ ዳይብ ባክነበ ዚያራቹም አዘኩሶም ሃይዋን ሃይ ምን ባይት እንተ ልዛልሽ ወዚያች በመልመድ ለኝ ልዛራ ኩሽኩሽ ዛነበ አራንተ ሆጂ ሆጂ ዝተከምለ ሃይዋን ሃይ አሳስ ሞሸ በንታ ማ ይ አዋቹ ዚያራ ሞሸ በ ይ ሃይዋን ሃይ መግደር ባ አሳስ ሞሸ በንታ አዋች ዚያራ ነሽ አበዛልና ሆጂ አዞ በንተ ዝተከምለ ባይና ሆጃም ዝዝርከብሉ በው ግዲር ሰበብ ዝና ሃይዋን ሃዩ ነገድ ለንታ ማት ቢሐድ ግዲ ዘልንታ ሃይዋን ሃይ ሶመን ለ15 ያም ዝቀረው ሳይ ገድሮ ዘል ግዲር ያምንታ ባይትንታ ያው ሃይዋን ሃይ ሬዲ ነው ሆማዛና ሶመን ለአይቄስ ሬዲ እንተና አይቄስ አለዝል ባህመሳ ዝናር ነብይ ሺው ዝናር ነብይ ጠለሳች ያማል ዝላሻች ለሐግዲማ ኪም አለፈው ንገጅ ባዛና ዝትረኸባች ከም ያው ሃይዋን ሃዩ መግደር ለዘኸሻ ጀሚዮም ይግድር ያሞ መግደር ይፈርካዛል አያሚንታ ይአሳስ ሞሸቤ አይ እስላማቹም ጀሚ ያው ዝትመጀው ጀሚ ሆጂ ተረኸበማ ይአረበ ወይም ይሆጂ ግድር ያምበ መግደር ለአዋች ዚያራ ሞሸቤ ነገድራ ቢዛለነት እንታ አኻ ሆጂ ዝሲያደበው ዝትመሰን ዋችተዩ ኢቀደቀድ ይሉዛላች ዚያ ተሃይብ ዛላች ባይቲንታ ሜገለ ዚያ ቺነሱ ማዞ በህርለ ጂጂ አመቱ ኢንሻአላህ ይበም ሁሉ ፈላይ አለይ አዳይ ሲናው ዩዋ ዲን ዚናው ይነከዛል ሺያች ላይበ በጂህ ለምዱ በሆል ሊመ ሂስባህ ማ አዚያቹ ሜገለ እናች ለምዲማ አዚያቹ ለምዱ በዛል ያሽ ጠብናሽ ሳና ሁላ ሁሉ በሄጅነና ረግር አዚባች አደ ዚናዋ ዲን ዚና ባህመሳ አኸው ወክት በትቀሾ ዝትሩሃ ሐቅ ለበኩን ዲያች ሐሉ خشونه درقيت خشحل سبب زوم دين زينا وعاد زينا دين زينا وعاد زينا قطر زي تاكو سوزو دين وعاد زينا وملايم موقع مفرق درجه به خشونه زينا ازي بذات خشونه الى حد اخا زال النبي احوال بي بجيحو مالتما اسحت كشكشتياتو زي قال النبي كنت ياج حل دين و دين وعاد زينا ملائكه درجه لي باي فين دا حيوان هاي بيقد فيز بي عن يقاز خسبه ازي باتشوم بجيح اواتش اواتش سبيشالي بجيح بجيح اواتش ይከትበ ይሆኑማ አዚባች አዝኩሶም አያች አኸኩት ኩኡንስ በመልታው አፍስበ ይ አከባቢቶ ሱሙሊናራ በቀ ግድር ቤት ገደራል አታይ ሰጣ ዘናራናራ ካን መሐባ አኸ ዛል ዋ ነዲ ዛት በሐመሰዘ ትጃጅ ቆሳ አዝኩሶም ይኩዛል ለኳዚብዞም ዳይብዝ ዲጀበው በጅ ይድር አሪና ይበቀት ይኩዛሉ አዳ መኒረ ለባይቲ ኡመስ አዚባች ሰዓት ቦዛል አደዚው መገድሮማ አጥቃሚኩም ቦዛል ሺያቹ መخلቅ ለ ምን መደለክ ሐበት ይላኹ እናች ሆጂ ህያ አራ ጠብዛቲ ሳግራ አላይ አላይ ወረደለም አዘኩሱም ህስኒ ዝነለም አዚብ ዞለም አዋ አያችለም ግዲር ማህዲጀ ኹኒ ይቁላ ለሚህስባ ሰበብ ዞም ምንንታ ሆጂ ህያ አራውዛሽን ሳግራ አዚብ ዞደብም ኹሾነ ዝዩ ኪልዲጀ ቀጠክል ዛያዳን ተይሊጣዛልማ ይህ አራውዛሽን ሳ ቀጣይ ኢንሻአላህ ሆጂ አሚር ኑር ሙጥን ተዛሸው አባዲሩ አሚር ኑር ዳይብ ንኩኒማ አዘብ ዞም ይበም ይዛይዲ ንኩኒማ ኑጭ ባዛና አራይ ሆናል ክሌ ቀድለይ ለመህስባ ሆጂ በርናሚዞም
እናቺ አደዚናዋ ዲዚነ ተካተሮ ዘራንታ ማ ይ አዳው ሀጂስ ዲጂታል ጂናሽለም አዘጉሶም አያቻዋ አዋቻዋ ሀዲ መክነቤ ክሊቀት ዲጂታል ጂናቹ መትለመድማ ይ አያሙ ቀጣይነ ሳላ ኡገቤ መግደር ለንታ ማ ይ ዛት ሐረከ ሞሸለንታ ከአሚኑር ነባሪ ይው ሆጂ ዛሽኔው በርናሚጅ ሆጂ ዛሽኔው ግዲራ መግደር ይባዝት ለሐደ በንታ ባይና ሁሉቤ አቀዘን ለበው አህዋል በ በጂህ አደዝነው አዲን ዝነብ መሮሐቅ በንታ ዛልኔ ይለባይቲ አያስናም ኢቆሳለዩ አዋይስናም ኢቆሲበ አዘብዞ መልሐድ መመትለ መደረጀብም አዘኩሶም ህኩማም አደዝነው አዲን ዝነ ቁጥር ዝታለባይቲ መትለ መደረጀለ ዝትለያዩ መርከዛቸው መክፈት ደረጀበ መጦኝ ሐልባማ ዝቅባይቲማ ዝትለያዩ አታዩች ዝትለያየ መርከዛቸው አቃ ኢናያቢ ደኩዛል ኢቆት አዳች ሳት ሙጢ መስፈዋ እጅስነት ሙጢ ዘልካነበ ምሳሌ ይኩዛል አዳች ይትለመድ ባዛል አራጅ መርከዛች መትከፋፈት ሐልበ ኢልም ይስባ ወጂ ወሂም ይበዝናች ኢሹ ፕሮግራም ዘው ጠሞች ዘፈሽኒ ወዘዞ አዚባቹ ኢሹ ኪሜቀዛሉ አዚባች ልትሸረሸር ይልት በዛል ሽያጩ ሐጂስ በዚያች አዲያ ሾማ ቃሚያ ሾማ አኻም ዲጂ ጂለ ኢሹ ፍሉፊያ ሾማ ኩልዞም ቃምዞስ ይቡይማ ይደል ኩት ሞሻን ታባይታ ይ አማን ሷል እንደዘት ሄብርኸኝ ህያ ዝቀቀለሳ አደ ቀስኒ ለዛና መንታ ዲን ዚናው ባነግራ ሚኒማጅ ሁለኛ ዲን ዚናው አደ ዚና ቁጥር እንተክላና ገደብ ንሊት በዛነ ዲን ዚናው አወል ዚና ራአይነ ሁንት በመንኩት ተርቲብ ንርገብ ጋና ዛነሳ እናች ባዞበን ባድበን በላ ቦረደግራ አጥበጥም ሹራ ክላሹ ቀዳ ባባይ ሲናም ክልሳመቱ ቀዳ ዝትላዩ መቃማች ክልሃሩ ሀድራች ክልሃሩ ቀዳ ኦፊየት ሂብሩማ ኦፊ ክላዩ ቀዳ ሻብሌ በያን ድርሲስት ቦዝናሮ ወክቲንታ እና ዘህጅነምሳ ይግድርግድር ገልማች አታይበ ዕልሚ ሰጥባዛላታይንታ ድርሲ ሰጥባዛላታይንታ ግድርግድር ዑለማዓች ትረኸቦዛላታይንታ ይለባይቲ እናች ሩህዝናው ነሰነማ አላይሺ ተፍሲር ክልሰጥኒው ቀዳ እዴበ እናች ሩህዝናው ክልሄር ክላሽ ነቀዳ አጥበጥ እንትባለባዛና ሁንቲንተዛን ሕየሺ ፈታህተልማ አወል ባባይስና አዋይስና የሊጦ ዝናሩ ኩሉሺ ዲን አቅ ያች በህመሰ ሜተክዚብ መቃነማ ሕየሽ ያች መሌጠ ሀልበናንተ ይላዛ አዚባይ ሲጃ ቤቀት ዝዩዛሉ ወይ አዋይ ሲና አልታኖም ጊዜሩ ሳች አደዚዋ ዲን ዝዩ ተቃጥረጡ አስሊ ዞ ብቁዛላች እንተዩ እዛች ባ መልመድቤ ክልቲቀበዱ ቀጣይነት ሳላ ውገቤ መግደር ዛል በዩነት ይንታ ማ አዜብዞም ይተቀባዛል ይአይና ፕሮግራማቸዋ ሀደፍ ዛላ ይጠመስ ቤዛል አደዚ ነው መኔራ ገረብደለ ይታይሳል ኩሽኩሽ ትቤ አሁነት ቤ መቦአማ አማን ቤ ኩሽኩሽ ባይት ይተቀባሃል ባይንዳ ይው ሞርሌ እንደ ሆጂ ከአዜቡም ከሚኖር ሽርቲም ሆጂ ይ አረዋ ይ አደዚ ነው መኔራ ዲላጋ ወይ መቴወ ዲላጋ ሆጂ ዛሽኔው ሀረካ አዞብ ሀዚት ለሀደሽ እንዳ ባይንዳ ማ ይው መረቤ አላይዞም ይው ሀረከስቱ መቦአማ አሐድ ግርሙት ይተሻል ዘልካነቤ ቀጣይነት ሳላ መክና መፍረክ ሀልባ ባይንዳ አደዚናም ያው ዘይጊፍርኩታም ዘይጣመስ መልኩታም ባይንዳ ታዲዮ ባሎ ሴትራና ፋጃዚናው ሲታና ኢንዳ Salawatullah alayka Ya Habibi Muhammad ya
IHMS.